አብሮ መኖር ብርቆነብኝ ብርቆነብኝ እንዳያድሮ ሁሉ መስሎኝ ሁሉ መስሎኝ ጎረቤቴ በርዘጋብኝ መናረኩኝ ሀገሬ ማናየበኝ ሀገሬ ማናየበኝ ሀገሬ ማናየበኝ ሀገሬ ማናየበኝ ሰላም ጤና ይስጥልን ክብራትና ክብራን እንዴት ናችሁ ሰላም ናችሁ ሁላችሁም በያላችሁበት መልካም ጊዜ እንላለን 18ኛው የዓለም የቤቱስ አትሌቲክስ ሻምፒዮና ይቀጥታ ስርጭት ወደ እናንተ ያደረስን ንገኛለን የምትገኙት ለማች ኢንተርቴንመንት ላይ ነው የ800 ሜትር ማጣሪያ ውድድሮች ተጀምረዋል በመጀመሪያው ውድድር ውስጥ ትገኝ የነበረችው ፍሬዌኒ ኃይሉ ሁለተኛ በመውጣት ለፍጻሜ ውድድር ማለፏን አረጋግጣለች ትናንት የኢትዮጵያ አትሌቲክስ ቡድን እጅግ በሚያስገርም ሁኔታ በለምለም ኃይሉ የወርቅ ሜዳሊያ እንዲሁም የጅጋየው ታዬ ደግሞ የነሐስ ሜዳሊያ አግኝተው ኢትዮጵያን አኩርተዋታል ትናንትና እንግዲህ ውድድሩ ዛሬም ቀጥሎ ይውላል ዛሬ አሁን ከቀኑ 7 ሰዓት ከ45 ሲል በ800 ሜትር ላይ ፍሬዌኒ ኃይሉ በምድብ አንድ ተወዳድራ ሁለተኛ ሆና በማጠናቀቋ ለፍጻሜ ማለፏን አረጋግጣለች አሁን የምድብ ሁለት ውድድር እየተጠበቀ ነው በምድብ ሁለት ትግስት ግርማ ትገኛለች እንዲሁም በምድብ 3 ሀብታም አለሙ የሚገኙበት ውድድር አሁን እየተደረገ ነው ከቀኑ 8 ሰዓት ከ15 ሲል ደግሞ በወንዶች 1500 ሜትር ማጣሪያ በምድብ 1 ታደሰ ለሚ እንዲሁም በምድብ 2 ሳሙኤል ተፈራ ይወዳደራሉ አሁን በምድብ 1 ከቀኑ 7 ሰዓት ከ45 የተጀመረው የ800 ሜትር የሴቶች ማጣሪያ ላይ የተከፈለችው ፍሬዌኒ ኃይሉ ሁለተኛ በመውጣት ለፍጻሜ ማለፏን አረጋግጣለች ክብራትና ክብራን የዚህን ውድድር እንግዲህ በቀጥታ ወደ እናንተ ያደረስን እንገኛለን ከእናንተ የሚጠበቀው ላይክ ሼር ሰብስክራይብ ያደረጉ አብሮ መቆየት ነው ካፍታ ቆይታ በኋላ በምድብ 2 ትግስት ግርማ የምትወዳደር ይሆናል የትግስት ግርማን ውድድር ካፍታ ቆይታ በኋላ ይዘን Is not a
እስኪያሳየኝ አብሮ መኖር ብርቆነብኝ እንዳያድሮ ሁሉ መስሎኝ ጎረቤቴ በርዘጋብኝ መናረኩኝ ሀገሬ ማናየበኝ ተመልሰን መተናል። ክቡራትና ክቡራን፣ በምድብ ሁለት የምትገኘው ትግስት ግርማ ውድድሯን አሁን ጀምራለች። ትግስት ግርማ በምድብ ሁለት ለፍጻሜ ለማለፍ ውድድሯን እያደረገች ትገኛለች። አሁን ውድድሩ ተጀምሯል። ትግስት ግርማ በሶስተኛ ደረጃነት እየተጓዘች ትገኛለች። አሁን ውድድሩ ሶስት ዙር የሚቀረው ውድድር ላይ እንገኛለን። ክቡራትና ክቡራን፣ በሌማት ኢንተርቴንመንት የቀጥታ ስርጭት ወደ እናንተ እያደረስ እንገኛለን። አሁንም ኢትዮጵያዊቷ ትግስት ግርማ በውድድሩ ላይ በሶስተኛ ደረጃ ላይ እየተጓዘች ትገኛለች። የቤት ውስጥ 18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና የቀጥታ ምልከታ እያስመለከትናችሁ እንገኛለን። አሁን ሁለት ዙር ብቻ ቀርቶታል ውድድሩ። ትግስት ግርማ ከመጀመሪያው ውድድር ያለፈችው ፍሬወይኒ ኃይሉን ተከትላት በፍጻሜው ውድድር ላይ እንመለከታታለን ወይ የሚለው እጅግ አጓጊ የሆነ ውድድር ላይ እንገኛለን። ክቡራትና ክቡራን፣ ትግስት ግርማ አሁን ጥሩ አያያዝ ይታይባታል። በሶስተኛ ደረጃ ላይ ነው የምትገኘው። አሁን የመጨረሻው ደውል የሚደውልበት ሰዓት ላይ እንገኛለን። ትግስት ግርማ የመጨረሻው ደውል ተደወለ። ከአንድ እስከ ሁለት የግድ የመውጣት ግዴታ አለበት። ሁለት ተወዳዳሪዎች ብቻ የሚያልፉበት ሁኔታ ነው። ትግስት ከኋላ ለመምጣት ጥረት እያደረገች ነው። ሶስተኛ ደረጃ ላይ ትገኛለች። ከባድ ውድድር ይመስላል። ትግስት ከኋላ መጣች። ሶስተኛ ደረጃ ላይ ትገኛለች። ትግስት እንደምንም ያቃታት ይመስላል። የመጨረሻው ዙር ላይ እንገኛለን። ክቡራትና ክቡራን፣ ትግስት እንደምንም ይህን የመጨረሻውን ውድድር ትግስት ከኋላ መጣች። ሁለተኛውን አለመጨረስ ተቀደመች። ትግስት የስ ትግስት ግርማ ሁለተኛ ሆና አጠናቀቀች። ዋው! አንደኛ ዊልሰን ከአሜሪካ በአንደኝነት ውድድሯን አጠናቀቀች። አንድ ሰው ብቻ ነው የሚያልፈው። እስቲ አጣርተን ተመልሰን እነግራችኋለን ስለዚህ ውድድር ሁኔታ። ትግስት ግርማ ሁለተኛ ሆና ውድድሯን አጠናቃለች ማለት ነው። እጅግ አስገራሚ ውድድር እየተመለከትን ነበረ። ትግስት ግርማ ጥሩ ሩጣ ከኋላ መታ ሶስተኛ ሆና ማጠናቀቅ ችላ ነበር። ነገር ግን ሁለተኛ ሆና ማጠናቀቅ ችላለች ትግስት ግርማ። ነገር ግን በፎቶ ፊኒሽ የሚታይ ነገር ይመስላል። ይህ ሁለተኛው ማጣሪያ ውድድር ተደርጎ ትግስት ግርማ ሁለተኛ ወጣለች። የመጀመሪያውንም ውድድር ፍሬወይኒ ኃይሉ እንደዚሁ ሁለተኛ ወጥታ ነው ያጠናቀቀችው። ሶስተኛው የማጣሪያ ውድድር ደግሞ ከጥቂት ደቂቃዎች በኋላ ይቀጥላል። ሀብታም አለሙ በዚህ ውድድር ላይ ትሳተፋለች። ቀጥሎም ደግሞ 8 ሰዓት ከሩብ ሲል በወንዶች 1500 ሜትር ማጣሪያ ምድብ አንድ ታደሰ ለሚና ሳሙኤል ተፈራ ይወዳደራሉ። እነዚህን ውድድሮች የተከታተልን ወደ እናንተ ማድረሳችንን እንቀጥላለን። በሁለቱ ውድድሮች ላይ እንግዲህ ሁለተኛ የወጡት ተወዳዳሪዎች ትግስት በፎቶ ፊኒሽ ሶስተኛ እንደወጣች እየተነገረ ነው። ትግስት ግርማ ማለፍ አልቻለችም ለፍጻሜ ውድድር። ትግስት ግርማ የፍጻሜ ውድድር አምልጧታል። ትግስት ግርማ ሁለተኛ የወጣች ይመስል ነበር። ነገር ግን በፎቶ
ፊኒሽ ነው ሊለዩአቸው የቻሉት። ትግስ ግርማ ከፍጻሜ ውድድር ውጭ ሆነች። አስገራሚ ነው። የ18ኛው የዓለም የቤት ውስጥ አትሌቲክ ሻምፒዮና የቀጥታ ስርጭት ወደ እናንተ ያደርስን እንገኛለን። ሁለቱ ተወዳዳሪዎች ማለትም ፍሬወይኒ ኃይሉና ትግስ ግርማ ቀደም ብሎ ውድድራቸውን አድርገዋል። ፍሬወይኒ ኃይሉ ሁለተኛ ከምድቧ ሁለተኛ ሆና በማጠናቀቋ ለፍጻሜ አልፋለች። ትግስት ግርማ ግን ከምድቧ ማለፍ አልቻለችም። አሁን የምትቀረን ሀብታም አለሙ ነች። ከሴቶች በወንዶች 1500 ሜትር ደግሞ ታደሰ ለሚና ሳሙኤል ተፈራ ይቀራሉ። እነዚህን ውድድሮች እየተከታተልን ወደ እናንተ እናደርሳለን። የሀብታም አለሙ ውድድር ከሀፍታ ቆይታ በኋላ ይጀምራል። ሙዚቃ ጋር እያከፋፈለ ወንድማማቾቹን ደመኞች አረገን። ተላላኪው በስቶ ጉዳይ አስፈጻሚ ያበጣበጠናል ባይሆን እንኳን ቋሚ ባዛን በጸሎት የቆመችን አገር ማፍረስ አይታዘን በድንጋዮች ክምር ባዛን በጸሎት የቆመችን አገር ማፍረስ አይታዘን በድንጋዮች ክምር ዘራፍ ዘራፌ ዘራፍ ዘራፌ ዘራፍ ዘራፌ ዘራፍ ዘራፌ ለሰጠ ሰይፍ ፍቅርን ሸለመ ተላላኪነት አይበጅም በለው ተገማምደናል መቼም ላንፈስ ያልፋል ይሄ ቀን ሰው ላይ መለስ ሳየኝ አብሮ መኖር ብርቆነብኝ እንዳያት መልሰን መተናል። ክብራትና ክብራን የሌማት ኢንተርቴንመንት ውድ ቤተሰቦች የ18ኛው የዓለም የቤት ውስጥ አትሌቲክ ሻምፒዮና እየተደረገ ይገኛል። በሰርቢያ ቤልግሬድ እየተደረገ የሚገኝ ውድድር ነው። በዚህ ውድድር ላይ ኢትዮጵያን አትሌቶች እየተሳተፉ ይገኛሉ። ትናንትና በለምለም ኃይሉ አማካኝነት የወርቅ ሜዳሊያ አግኝተናል። እንዲሁም በእጅጋየሁ ታዬ ደግሞ የነሐስ ሜዳሊያ ማግኘት ችለናል ማለት ነው ትናንት በተደረገ ውድድር። ዛሬ ደግሞ በ800 ሜትር ማጣሪያ ሁለት አትሌቶቻችን ከዚህ ቀደም ብሎ ውድድራቸውን አድርገዋል። በምድብ አንድ የተወዳደረችው ፍሬወይኒ ኃይሉ ሁለተኛ በመውጣት ለፍጻሜ አልፋለች። በምድብ ሁለት የተወዳደረችው ትግስ ግርማ ደግሞ ሶስተኛ በመውጣት ማለፍ ለፍጻሜ ማለፍ ሳትችል ቀርታለች። አሁን ሶስተኛዋ ሀብታም አለሙ የመጨረሻ ውድድሯን ለማድረግ የተዘጋጀች ነው። አሁን ውድድሩ ተጀምረዋል። ሀብታም አለሙ የምትገኝበት ምድብ ወደ ስድስት የሚጠጉ ተወዳዳሪዎች ይታያሉ። አሁን ሀብታም አለሙ ከፊት ሆና እየመራች ትገኛለች። በ800 ሜትር ውድድር የኢትዮጵያን የፍጻሜ ተፋላሚዎችን የሚለየው ውድድር
የመጨረሻው ውድድር ነው አሁን ከዚህ ቀጥሎ ደግሞ በ1500 ሜትር የወንዶች ውድድር ታደሰ ለሚና ሳሙኤል ተፈራ ይወዳደራሉ አሁን ሀብታም አለሙ ከፊት የመራች እየተመለከትናት እንገኛለን ሀብታም አለሙ ከፊት ሆና ትገኛለች አሁን ሁለት ዙር ብቻ እየቀረው ውድድር ላይ እንገኛለን በ800 ሜትር የ18ኛው የዓለም የቤት ውስጥ አትሌቲክ ሻምፒዮና እየተደረገ ይገኛል በቤልግሬድ አሁን ከኋላዋ አንድ ሯጭ ፈትልካ ለመሄድ እየተዘጋጀች ነው ነገር ግን ሀብታም አለሙ አሁንም ከመጀመሪያው ረድፍ ላይ ትገኛለች ከፊት ሆና እየሮጠች ነው ሀብታም አለሙ አሁን የመጨረሻ ዙር ተደወለ አሁንም ሀብታም ከፊት ናት ጥሩ አያያዝ ነው ያላት ሀብታም ከኋላ መተው እንዳይቀርሟት ጥንቃቄ ያስፈልጋል ኦ መንገድ እየዘጋች እየሮጠች ትገኛለች ሀብታም አለሙ ኦ አንደኛ ወይም ሁለተኛ መውጣት በዚህ ውድድር ላይ ለፍጻሜ ያበቃል ሀብታም አለሙ ኦ ሀብታም አለሙ ከፊት ሆና እየመራች ትገኛለች ሀብታም አለሙ ሀብታም አለሙ አንደኛ ሆና አጠናቀቀች ኮንግራቹሌሽን ሀብታም አለሙ በዚህ ውድድር ጥሩ ስም ያላት ሀብታም አለሙ አንደኛ በመሆን ውድድሯን አጠናቀቀች የማጣሪያ ውድድር ላይ እንገኛለን ክብሯትና ክብሯን በ800 ሜትር ማጣሪያ እየተደረገ ይገኛል ሀብታም አለሙ አንደኛ ወጥታ አጠናቀቀች እጅግ በጣም ደስ የሚል ነው ሀብታም አለሙና ፍሬኒ ኃይሉ የፍጻሜ ተፋላሚ መሆናቸውን አረጋገጡ ሀብታም አለሙና ፍሬወይኒ ኃይሉ ከምድባቸው ሀብታም አለሙ በምድብ 3 ላይ ተወዳድራ አንደኛ በመሆን ስታልፍ ፍሬወይኒ ኃይሉ ደግሞ ከምድቧ ሁለተኛ በመሆን አጠናቃ ለፍጻሜ ውድድር ማለፏን አረጋግጣለች ትግስት ግርማ ግን በዚህ ውድድር ድል አልቀናትም አሁን ቀጣይ ተጠባቂው የ1500 ሜትር የማጣሪያ ውድድር ይደረጋል በወንዶች ታደሰ ለሚና ሳሙኤል ተፈራ ውድድራቸውን የሚያደርጉ ይሆናል ዛሬ ምሽት 4 ሰዓት ከ35 ሲል በ1500 ሜትር ፍጻሜ እጅግ ተጠባቂው ውድድር ይደረጋል በዚህ ውድድር ላይ አክሱማዊት አምባይ ሂሩት መሸሻና ጉዳፍ ጸጋይ ኢትዮጵያን ወክለው ለፍጻሜ ይፋለማሉ ክብራትና ክብራን እንግዲህ እስካሁን ያለው መረጃ ይሄ ነው ከጥቂት ደቂቃዎች በኋላ ደግሞ በ1500 ሜትር ወንዶች ታደሰ ለሚና ሳሙኤል ተፈራ የሚያደርጉትን ውድድር ይዘን እንመለሳለን የትም እንዳትሄዱ ለማጅ ኢንተርቴንመንት ላይክ ሼር ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን አብራችሁን ሆኑ አገር ስትታመም አይን ሲበዛባት ማን ነው ከሩፋኤል የሚያስታርቃት ተካፈሉ ብንለው በሰጠ ምድር ላይ ማንስ ትንሽ ሆኖ ማንስ ነው የበላይ የቅርቡም የሩቁ ማናቸው ብለው ሰው ያባሉናል ያዘኑልን መስለው አገሬን ማናየት አገሬን ማናየት አገሬን ማናየት አገሬን ማናየት አገሬን ማናየት አገሬን ማናየት አገሬን የሄኖክ ተራመን ባህርን ተሻግሮ አላስቀምጡ ይለው ባዕድን ሰብስሩ የበቀል ሰይፉን እያከፋፈለ ወንድማማቾቹን ደመኞች አረገን ተላላኪው በስቶ ጉዳይ አስፈጻሚ ያበጣበጠናል ባይሆን እንኳን ቋሚ በአዛን በጸሎት የቆመች አገር ማፍረስ አይታዘን በድንጋዮች ክምር በአዛን በጸሎት የቆመች አገር ማፍረስ አይታዘን በድንጋዮች ክምር ዘራፍ ዘራፌ ዘራፍ ዘራፌ ዘራፍ ዘራፌ
ዘራፍ ዘራፌ ለሰጠ ሰይፍ ፍቅርን ሸለመ ተላላኪነት አይበጅም በለው ተገማምደናል መቼም ላንፈስ ያልፋል ይሄ ቀር ሰው ላይ መለስ ክቡራትና ክቡራን በ18ኛው የዓለም የቤት ውስጥ አትሌቲክ ሻምፒዮና እየተወዳደሩ የሚገኙ አትሌቶቻችንን እንግዲህ ውጤቶች እየተከታተልን ወደ እናንተ ያደረስን እንገኛለን። በቀጥታ ስርጭት ትገኛላችሁ። በያላችሁበት መልካም ጊዜ እንላለን። የ800 ሜትር ማጣሪያ ውድድሮችን ሶስቱም አትሌቶች አድርገው አንዷ ሳይቀናት ቀርታለች። ትግስ ግርማ ነው ዛሬ ያልቀናት። ሶስተኛ ወጣ በማጠናቀቋ ለፍጻሜ ማለፍ ሳትችል ቀርታለች። ፍሩዌኒ ኃይሉ ከምድብ 1 ትገኝ ነበረ ሁለተኛ በመውጣት ለፍጻሜ ስትበቃ፣ ሀብታም አለሙ በምድብ 3 ተወዳድራ አንደኛ በመውጣት ለፍጻሜ አልፋለች። አሁን ደግሞ በ1500 ሜትር የወንዶች የማጣሪያ ውድድር ሊጀመር እንግዲህ በውድድሩ ላይ ለመሳተፍ ታደሰ ለሚ በምድብ 1 ይገኛል ማለት ነው። ታደሰ ለሚ መልካም እድል እንዲገጥመው እየተመኘን አብረን እንቆያለን። አስተያየቶቻችሁ ልታደርሱን ትችላላችሁ።
መልካም እድል የሚሉ አስተያየቶች በፌስቡክም በዩቲዩብም በቀጥታ እየተስተናገድ እንገኛለን። የምትገኙት ሌማት ኢንተርቴንመንት ላይ ነው። ሌማት ኢንተርቴንመንት ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። የ1500 ሜትር የወንዶች ውድድር ሊጀምር ታደሰ ለሚ በምድብ አንድ የማጣሪያ ውድድሩን ለማድረግ ወደ ሜዳ ገብተዋል። 1500 ሜትር የወንዶች የማጣሪያ ውድድር ታደሰ ለሚ በምድብ አንድ ውድድሩን ለማድረግ ወደ ሜዳ ገብተዋል። ክቡራን የሌማት ኢንተርቴንመንት ውድ ቤተሰቦች በያላችሁበት መልካም ጊዜ እንዲሆን አሁንም እንመኛለን። የ1500 ሜትር ውድድር የማጣሪያ ውድድር በምድብ አንድ የሚገኘው ታደሰ ለሚ ውድድሩን ለማድረግ ወደ ሜዳ ገብቷል። መልካም እድል እንዲያጋጥመው ምኞታችንን እንገልጻለን በሌማት ኢንተርቴንመንት ስም። ታደሰ ለሚ ውድድሩን አሁን ለመጀመር እየተዘጋጁ ነው። የዓለም አትሌቲክስ ሻምፒዮና ነው። የቤት ውስጥ የዓለም አትሌቲክስ ሻምፒዮና እየተደረገ ይገኛል። የሚደረገውም በሰርቢያ ቤልግሬድ ነው። እዚህ ውድድር ላይ ኢትዮጵያ አትሌቲክስ ቡድን እጅግ የተሻለ ስኳድ ይዞ እንደሄደ እየተነገረለት ይገኛል። እነ ሰለሞን ባረጋም ነገ በ3000 ሜትር የፍጻሜ ውድድራቸውን ያደርጋሉ። አሁን ታደሰ ለሚ ውድድሩን ለማድረግ ተጀመረ። ውድድሩ ታደሰ ለሚ በምድብ አንድ ይገኛል። ከዚህ የ1500 ሜትር የማጣሪያ ውድድር ነው። ክቡራትና ክቡራን፣ ትናንትና ደስታ በደስታ ሆነን ማታ ላይ አምሽተናል። በቀጥታ ወደ እናንተም ስንደርስ ነበር ታስታውሳላችሁ። እጅግ በሚያስገርም ሁኔታ ኢትዮጵያዊቷ አትሌት ለምለም ኃይሉ አንደኛ በመውጣት በ3000 ሜትር የወርቅ ሜዳሊያ ለኢትዮጵያ ብሔራዊ የአትሌቲክስ ቡድን ማስመዝገብ ችላለች። እንዲሁም እጅጋየሁ ታዬ ሶስተኛ በመውጣት የናስ ሜዳሊያ ለኢትዮጵያ ብሔራዊ ቡድን አምጥታለች ማለት ነው። አሁን የ1500 ሜትር ማጣሪያ ውድድር ላይ እንገኛለን። ስምንት ዙር የቀረው ውድድር ላይ ነው የምንገኘው። ክቡራትና ክቡራን በያላችሁበት መልካም ጊዜ የምትገኙት ሌማት ኢንተርቴንመንት ላይ ነው። ሌማት ኢንተርቴንመንት በኢትዮጵያ ስፖርታዊ ሁኔታዎችን በቀጥታ በዩቲዩብ እና በፌስቡክ እያስመለከተ የሚገኝ በቀጥታ ወደ እናንተ የደረሰ የሚገኝ ብቸኛ ዩቲዩብ ቻናል ላይ ነው የምትገኙት። ይህን ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ደውሏን መጫን እንዳትረሱ፣ ላይክ ሼርም እያደረጋችሁ ለሌሎች እንዲዳረስ አድርጉ። በሌማት ኢንተርቴንመንት የፌስቡክም የዩቲዩብም ድረገጽ ላይ ታገኙናላችሁ። እጅግ በጣም ነው የምናመሰግነው። አሁን ውድድሩ ትንሽ የጦዘ ይመስላል። በዚህ በምድብ አንድ የሚገኘው ታደሰ ለሚ ከአንድ እስከ አራት ባለው ደረጃ ውስጥ እየሮጠ ይገኛል። አሁን አራት ዙር ቀርቶታል ውድድሩ። ሁለት ተወዳዳሪዎች ብቻ ናቸው በዚህ ውድድር ላይ የሚተሳተፉት፣ ታደሰ ለሚና ሳሙኤል ተፈራ። የኢትዮጵያን ልዑክ ወክለው በዚህ ውድድር ላይ የተሳተፉ ይገኛሉ። በ1500 ሜትር ዛሬ ማታ አራት ሰዓት ከሰላሳ ሲል እጅግ ተጠባቂው ታላላቆቹ አትሌቶች የሚሳተፉበት ጉዳፍ ጸጋይ፣ ሂሩት መሸሻና አክሱማይት አምባይ የሚሳተፉበት የ1500 ሜትር ፍጻሜ ውድድር በሴቶች ይደረጋል። ክቡራትና ክቡራን፣ ይህንንም ውድድር ወደ እናንተ በቀጥታ እንደዚህ በአማረ ስቱዲዮ
مرت یه دمز نه یه مسل طرف ود نان تن مت اهل نهونه هول زور بچه کرد تو تاله تا دسلمی هرات تنه درجانی زو یه تقوازنو حونم چمچم مبلو یروت اونو تنش کباد و دردری مثل الحون تا دسه هول تنه درجانی زو یروت ای گنیال بمد بانده یروت امی گنیو تا دسه هول تنه درجالی گنیال حونی مجرشو دول می دول بد ساعت لی نگنیالن فایل آن لب یه مجرشو زور لی نگنیالن تا دسه لمی حونم درو ایه ازیزوال او هول تنه درجه لی گنیال تا دسلمی که حالا افت لکو لموت اترتیه درگه نو کبارو ددرنو تا دسلمی هونم میزوال ترو وایه از نو او لفظامی لمالف یمیه بکو درجه لی گنیال تا دسلمی هول تنه لی گنیال که حالا متو تا دسلمی اندنیا هونو اتناکه که تا دسلمی که حالا بممتاز اندنیا هونو اتناکه که اچیک دسمی لو یتوپیا اتلتیکس بودنی اچیک بطام تنکارا تو داداریو چن یزو اندهیده به مراباویان یه میدیاو چه یه تنگره یه گنگل تا دسلمی اندنیا و تو یشی همس متو میتر یه مجمره زور وجد درون به اندنی نتات انکک دسمی لو باونت با اون ساعت اچیک بطام بزو متفوزیناو چن به منسما بط ساعت اندزینت ترونگر مسمات دسایل موگنوچ اچیک بطام دسمی لو سدت تورنت چگر رهاب یزید مودد بمیور رابط بزی ساعت اتلیتو چاچن تنش فتازن آیاد رگو نو انکوان دسیالا چو مالیتن فلگالن سکاون رس بتد رگو ددروچ اتلیتو چاچن امرکی و تیت یامتو نو یه خمات آره و ددر بیهونم تا دسلمی اندنیا و تو اتنا کوال با هولتنیا و مدبلا یمی گنیو اتلیتا چن ساموئیل تفرح که تکی تریک اوش بوالا ود درونی یه میاد درگیونال بازی ود در لای جیگت آبایی آتلت نو ساموئیل تفرح یه سوند در دمو کافتا کوی توش بالا یزان نم تعلن یه تمند آتیدو بازان بازانوس یه کمچ آگر مفرسای تازن بدنگایوچ کمر بازان بازانوس یه کمچ آگر مفرسای تازن بدنگایوچ کمر Zarraf, تا
ተመልሰናል ክብራትና ክብራን የሺ 500 ሜትር ውድድር የመጀመሪያውን ውድድር ታደሰ ለሚ አንደኛ በመሆን ያጠናቀቀበት ነው። ውድድር ስናስመለከታችሁ ቆይተናል። አሁን ሁለተኛው ውድድር ሳሙኤል ተፈራ የሚገኝበት የሺ 500 ሜትር ውድድር እየተጠበቀ ይገኛል። ሁለተኛው ውድድር ሁለተኛው ተወዳዳሪያችን ሳሙኤል ተፈራ በምድብ 3 ውስጥ እንደሚገኝ የተነገረ ነው። የምድብ 1ን ታደሰ ለሚ አንደኛ ሆኖ ከመጣናቀቁ ባለፈም በ800 ሜትር የማጣሪያ ውድድር እየተደረገ ነበር የሴቶች ማለት ነው። ፍሩዊኒ ኃይሉ እና ሀብታም አለሙ ለፍጻሜ ማለፋቸውን ያረጋገጡበትን ውድድር ስናስመለከታችሁ ነበር የምትገኙት። ሌማት ኢንተርቴንመንት ላይ ነው። ሌማት ኢንተርቴንመንት ላይክ ሼር ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን። ይቺን ሙዚቃ እንግዲህ ብዙዎቻችሁ እንደወደዳችኋት እየነገራችሁ ነው። ስለዚህ ይቺን ሙዚቃ ተገባብዘን የሳሙኤል ተፈራን ውድድር ደግሞ ይዘን ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። Hola.
ሀገሬን ማናየት ሀገሬን ማናየት ሀገሬን ማናየት ሀገሬን ማናየት ሀገሬን ማናየት ሀገሬን ማናየት ሀገሬን ተመልሰናል። ክብራትና ክብራን የሌማት ኢንተርቴይንመንት ቤተሰቦች በእያላችሁበት መልካም ጊዜ እንመኛለን። ኢትዮጵያውያን አትሌቶች በዓለም መድረክ ላይ የኢትዮጵያን ስምና ዝና በማስጠራትና በማስወደስ ላይ ይገኛሉ። ትናንት ማታ ለምለም ኃይሉ የወርቅ ሜዳሊያ በማምጣት ለሶስት ቀን በቤልግሬድ እየተደረገ የሚገኘውን የ18ኛው የዓለም የቤት ውስጥ አትሌቲክ ሻምፒዮና ውድድር የመክፈቻ ቀን በኢትዮጵያ አሸናፊነት እንግዲህ ጀምራለች ማለት ነው። እጅግ በጣም የሚያስደስት ነበር ትናንት ማታ። እኛም በቀጥታ ከናንተ ጋር አብረን سنመለከት እንደነበር ይታወሳል። ለምለም ኃይሉ ወርቅ አምጥታለች። እጅጋየው ታዬ ደግሞ የናስ ሜዳሊያ በማምጣት ትናንት አኩርተውናል። ቀጣይ ውድድሮች እንግዲህ ዛሬም እየተደረጉ ነው። ዛሬ የማጣሪያ ውድድሮች ናቸው ያሉት፣ አሁን የመሳሳት ውድድሮች ማለት ነው። ነገር ግን ማታ ዛሬ ማታ 4 ሰዓት ተኩል ሲል በ1500 ሜትር ጅግ ተጠባቂው አክሱማዊ ተምባይ እንዲሁም ሂሩት መሸሻና ጉዳፍ ጸጋይ የሚወዳደሩበት የ1500 ሜትር የፍጻሜ ውድድር እጅግ ተጠባቂው ውድድር ዛሬ ማታ 4:30 እንዳትረሱ፣ 4:30 እንገናኛለን መልሰን ማለት ነው። እጅግ ተጠባቂውን ውድድር እኛም በቀጥታ ወደ እናንተ እናደርሳለን። አሁን በ1500 ሜትር በ ምድብ 3 ውስጥ የተደለደለው ኢትዮጵያዊ አትሌት ሳሙኤል ተፈራ ተጠባቂው አትሌት ሳሙኤል ተፈራ የ1500 ሜትር ውድድሩን ለማድረግ ወደ ሜዳ ገብቷል። ክብራትና ክብራን የነንም ውድድር በቀጥታ እንደዚሁ ያስመለከትናችሁ እንቆያለን። የትም እንዳትሄዱ። አሁን ሳሙኤል ተፈራን እየተመለከትነው እንገኛለን። በ3ኛው ምድብ ውስጥ ነው የሚገኘው ሳሙኤል ተፈራ። ውድድሩ ተጀመረ። እዚህ ውድድር ላይ ኢትዮጵያ እጅግ በጣም ጠንካራ ስኳድ ይዛ እንደሄደች እየተነገረላት ይገኛል። እነ ሰለሞን ባረጋም አሉ። ነገ በ3000 ሜትር ሰለሞን ባረጋ የሚወዳደር ይሆናል። የነገ ውድድሮችን እስኪ ለጠቁማችሁ፣ ነገ እሁድ መጋቢት 11 የጠዋት ውድድሮች አሉ። ማለትም በዚህ ሰዓት የሚደረጉ ነገ 8 ሰዓት ከ10 በወንዶች 3000 ሜትር ፍጻሜ ለሜቻ ግርማ፣ ሰለሞን ባረጋና በሪሁ አረጋዊ ይወዳደራሉ። በዚህ ሰዓት ነገ የሚደረግ ውድድር ነው እጅግ ተጠባቂው። ነገ እሁድ መጋቢት 11 ውድድር سنመለከት ከምሽቱ 2 ሰዓት ከ5 ሲል በ800 ሜትር ዛሬ ያለፉት ፍሮዌኒ እና ሀብታም አለሙ ውድድራቸውን ያደርጋሉ ማለት ነው። ከምሽቱ 2 ሰዓት ከ35 ሲል በ1500 ሜትር እንግዲህ ሳሙኤል ተፈራ እና ታደሰ ለሚ የመጀመሪያውን ውድድር ታደሰ ለሚ አልፏል። ነገ የፍጻሜ ውድድራቸውን ያደርጋሉ ማለት ነው። አሁን ሳሙኤል ተፈራ ውድድሩን እያደረገ ነው። ሁለተኛ ረድፍን ይዞ እየተወዳደረ ይገኛል። 5 ዙር የቀረው ውድድር ላይ ነው የምንገኘው። ሳሙኤል ተፈራ መልካም እድል እንዲገጥመው የሌማት ኢንተርቴይንመንት የዝግጅት ክፍል ይመኛል። በያላችሁበት መልካም ጊዜ። ሌማት ኢንተርቴይንመንት ላይ ትገኛላችሁ። ሌማት ኢንተርቴይንመንት በኢትዮጵያ ለመጀመሪያ ጊዜ ስፖርታዊ ሁነታዎችን በቀጥታ ወደ እናንተ ያደረሰ የሚገኝ ብቸኛ ዩቲዩብ ቻናል ነው። በፌስቡክም በዩቲዩብም በቀጥታ ወደ እናንተ የደረሰን እንገኛለን። ለዚህ ዩቲዩብ ቻናልና ፌስቡክ ፔጅ አዲስ ከሆናችሁ ላይክ፣ ሼር እያደረጋችሁ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ እንድታደርጉ እንጠይቃለን። አሁን ሳሙኤል ተፈራ ዙሩን አከረረው። ሳሙኤል ተፈራ ከፊት ሆኖ እየመራ ይገኛል። በዚህ ውድድር የተሻለ ብቃት ያሳያል ተብሎ በ1500 ሜትር ተስፋ የተጣለበት ሳሙኤል ከፊት እየመራ ይገኛል። ነገ የፍጻሜ ውድድሩ ይደረጋል። የ1500 ሜትር 2 ሰዓት ከ35 ሲል ነገ እንዳትረሱ። ነገ 2 ሰዓት ከ35 ሲል የፍጻሜ ውድድሩ ይደረጋል። አሁን ግን የማጣሪያ ውድድር እየተደረገ ነው። ከዚህ ቀድሞ ታደሰ ለሚ የምድቡ አንደኛ ሆኖ ማለፉ
ይታወሳል ይህንን ውድድር አብራችሁን የተከታተላችሁ ታስታውሳላችሁ አሁን ደግሞ ሳሙኤል ተፈራ ውድድሩን ያደረገ ይገኛል ሁለት ዙር ብቻ ቀርቶታል ውድድሩ አሁን ሳሙኤል ተፈራ ከፊት ሆኖ የመራ ይገኛል 18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና በቤልግሬድ እየተደረገ ይገኛል ሳሙኤል ተፈራ አሁንም ከፊት ሆኖ የመራ ይገኛል የመጨረሻው ደውል የሚደወለበት ሰዓት ላይ እንገኛለን ተደወለ ሳሙኤል አሁንም ዙሩን ለማፍጠን ጥረት እያደረገ ነው ከፊት ይገኛል አሁንም ሳሙኤል በአንደኝነት እየመራ እየተጓዘ ነው አዎ ሁለት ዙር ብቻ ይቀረዋል ሳሙኤል ተፈራ አሁንም ከፊት ነው ያለው አዳጋሽ ነው ከኋላው ያሉት አትሌቶች ለመምጣት ጥረት እያደረጉ ነው ነገር ግን ሳሙኤል እጅግ አስደናቂ ብቃት ጥሏቸው ገባ ሳሙኤል ተፈራ አንደኛ ሆኖ አጠናቀቀ እጅግ በጣም ደስ የሚል ነው ሳሙኤል ተፈራ በዚህ ውድድር ላይ እጅግ በጣም ተጠባቂው አትሌት ሳሙኤል ተፈራ ከሚገኝበት ምድብ አንደኛ በመሆን አጠናቀቀ ሁለቱም አትሌቶቻችን በ1500 ተወዳዳሪ የሆኑ ታደሰ ለሚና ሳሙኤል ተፈራ ሁለቱም ነገ ምሽት 2:35 ለሚደረገው የፍጻሜ ውድድር ማለፋቸውን አረጋግጡ እጅግ አስደናቂ ብቃት ነው ከሳሙኤል ያየነው ከተጀመረ ጀምሮ ከፊት ሲመራ ቆይቶ ነው ውድድሩን በአንደኝነት ማጠናቀቅ የቻለው እጅግ በጣም ደስ የሚል ውድድር ተመልክተናል ክብራትና ክብራን ነገ እንግዲህ የማጣሪያ ውድድሮቹ በዚሁ ተጠናቀዋል ኢትዮጵያኖች የሚሳተፉበት ማለት ነው ነገ የፍጻሜ ውድድሮች ይኖሩናል የነገውን ፕሮግራም ላስታውሳችሁና በዚሁ እሸበለላለሁ እኔም እንግዲህ ነገ ቀን 8:10 በወንዶች 3000 ሜትር ፍጻሜ እጅግ ተጠባቂው ጨዋታ ለሜቻ ግርማ ሰለሞን ባረጋና በሪሁ አረጋዊ የሚወዳደሩበት የ3000 ሜትር የፍጻሜ ውድድር ነገ አለን ማለት ነው ከዛ ውጭ ደግሞ ከምሽቱ 2:05 ሰዓቱን ይያዛችሁ ክብሯትና ክብሯን ከምሽቱ 2:05 በ800 ሜትር ፍሬዌኒ እና ሀብታም አለሙ ውድድራቸውን ያደርጋሉ አሁን ያስመለከትናችሁ ውድድር በማሸነፍ ለፍጻሜ ያለፉት ታደሰ ለሚና ሳሙኤል ተፈራ ደግሞ ነገ ምሽት 2:35 የፍጻሜ ውድድራቸውን ያደርጋሉ ማለት ነው እጅግ በጣም ነው የምናመሰግነው እስካሁን ድረስ አብራችሁን በመሆን አስተያየት እየሰጣችሁ ከእኛ ጋር በመሆን ለቆያችሁ ልደታ 49 ኢትዮጵያ ብሎናል እጅግ በጣም እናመሰግናለን ደሳለኝ ሊሬ መልካም እድል ኢትዮጵያ ብሏል እናመሰግናለን ፍቅሬ ማርያም ልጅ አስተያየቷን አድርሳናለች በኢትዮጵያ ባንዲራ ያሽቆጠቆጠ መልእክት አድርሳናለች ማሱ ማስራቲ የኢትዮጵያን ባንዲራ ያሽቆጠቆጠ መልእክት አድርሳናለች የስ ብላለች እጅግ በጣም ነው የምናመሰግነው The Blood of Jesus አስተያየቱን አድርሶናል እጅግ በጣም እናመሰግናለን ሙሌ ውርች ዋው ሰለሞን ብሏል ሰለሞን ባረጋ ነገ ውድድሩን የሚያደርግ ይሆናል እንግዲህ አብራችሁ እንድትቆዩ እንጋብዛለን ይቺን ጣፋጭ ሙዚቃ ጋብዘናችሁ እንመለሳለን ሳየኝ አብሮ መኖር ብርቆነብኝ እንዳያድሮ ሁሉ መስሎኝ ጎረቤቴ በርዘጋብኝ መናረኩኝ ሀገሬ ማናየበኝ
ሀገሬ ማናየብኝ የሰው አይን ይላል እስቲ ታመም ያገር ሰው ከሩፋኤል ዘልቆ መረት እንዲደርሰው ሀገር ስትታመም አይን ሲበዛባት ማነው ከሩፋኤል የሚያስታርቃት ተካፈሉ ብለው በሰጠን ምድር ላይ ማንስ ትንሽ ሆኖ ማንስ ነው የበላይ የቅርቡም የሩቁ አይናቸውን ትነው ወልተው ያባሉናል ያዘኑ ክቡራትና ክቡራን የሌማት ኢንተርቴንመንት ቤተሰቦች በያላችሁበት አሪፍ ጊዜ ያሳለፋችሁ እንደሆነ እናምናለን። ዛሬ ቅዳሜ ነው። ፏ ሽር ብትን ያላችሁ እየዋላችሁ ከኛ ጋር ሰላማችሁ በሶ ጊዜያችሁን ያሳለፋችሁ እንደሆነ እናምናለን። በዓለም አትሌቲክስ የቤት ውስጥ ሻምፒዮና ቤልግሬድ ላይ የተደረገ የሚገኘውን የኢትዮጵያ አትሌቲክስ ውድድሮችን ወደ እናንተ ያደረስን ነበረ። የዛሬ ውድድሮች በዚህ ተፈጽመዋል። ዛሬ ማታ ግን ማታ እንዳትረሱ፣ ዛሬ ማታ 4:30 ሲል እንገናኛለን። አክሱማዊት አምባይ፣ ሂሩት መሸሻና ጉዳፍ ጸጋይ የፍጻሜ የ1500 ሜትር የፍጻሜ ውድድራቸውን ያደርጋሉ። ነገም እነ ሰለሞን ባረጋ የሚሳተፉበት ውድድር ይጠበቃል። እንግዲህ ማታ እንገናኛለን። ክቡራትና ክቡራን በዚሁ በሌማት ኢንተርቴንመንት የዩቲዩብ እና የፌስቡክ ፔጅ እንደዚሁ ማታ ላይ ይህንን ውድድር ይዘን እንመለሳለን። ለአሁኑ ግን በዚሁ እንሰናበታለን። አብራችሁን ለቆያችሁ አስተያየት መልእክቶች ስታደርሱን ለነበራችሁ በሙሉ ምስጋናችን የላቀ ነው። እስካሁን ለነበረን ቆይታ ይክበር ይመስገን። በሌላ ፕሮግራም ማታ ላይ እስከምንገናኝ ድረስ በዚሁ እንሰናበታለን። ቻው ቻው። ሰላሙኑ ሰላሙ አሉ። Hagerin manayat, hagerin manayat, hagerin.